ክርስቶስ ትምህርት እየኖረ ነው ወይ? አንደኛ እያንዳንዱ ቤት እየገባ እያንዳንዱ ልብ እያንኳኳ ባልን ከሚስቱ እየለየ ልጆችን ከወላጆቻቸው እየለየ ጎረቤትን ከጎረቤቱ እየለየ ሰላማቸውን እንዲወስድ ስልጣን ተሰጠው። ዛሬ የቤተ ክርስቲያናችንም ሆነ የሀገራችን ሰላም በመወሰዱ ያቺ እንስሳ እንኳ የማይታገትባት ሀገር፣ ለእንስሳ እንኳ ክብር የሚሰጣት ሀገር ዛሬ በየመንገዱ ሰው እየታገተ ይህን ያህል ብር ካላመጣ ልጅህን አንገቱን እቀለዋለሁ እየተባለ ያለው ሰዎች በክርስቶስ ሰላምና ትምህርት መኖር ስላልቻሉ ብቻ ነው። ከሰው ልጆች ላይ ሰላምን እንዲወስድ ሰላማቸውን ከወሰደ በኋላ እንዲያሰራርዳል። አይገርምም? ዛሬ እኔና እናንተ እንኳን በገበያ እንኳን በስራ ገበታችን እንኳን በሀገራችን ይቅርና በቤተ ክርስቲያናችን እየተቃቀፍ እየተመካከር እየተሳሳም እየተወያየ እየተመካከር ነው ያለ ነው። ስልጣን ተሰጠው። ከምድር አንድ አራተኛውን እንዲያጠፋም በእጁ ላይ ሰይፍ ነበረ። ሶስተኛው ማህተም ተፈታ። ከማህተሙ ምን ወጣ? ለጥቁር ፈረስ ወጣ። በእጁ ላይም ስንዴና ገብስ እየመዘነ እየቆጠረ እንዲሰጥ ስልጣን ተሰጠው። ሚዛን ከእህል ጋር ከተጠቀሰ አብሮ ከቀረበ የኑሮ ውድነት ብቻ ሳይሆን ኑሮም ከባድ እንዲሆን እንደሚሆን መጽሐፍ ቅዱስ ይናገራል። ምን ማለት ነው? የሰው ልጆች በክርስቶስ ትምህርት ስላልኖሩ፣ መወለዱን ስላላመኑ፣ ሞቱ ለእኔ ነው ስላላሉ፣ ሞቱ ለጽድቄ ነው ብለው ስላልተቀበሉ፣ ስለዚህ እግዚአብሔር ቅጣቱን ይጨምራል። መጨረሻ ላይ መልአኩ እንደዚህ ይለዋል፣ ወይኑንና ስንዴውን ግን አትጉዳ። ደግሞ የሚዘጋጀው ከምንድን ነው? ከወይን። ተመልከቱ፣ ስጋው የሚዘጋጀው ከምንድን ነው? ከስንዴ። ስለዚህ በዛም ዘመን በዛም ዘመን ቢሆን ጥቂት ቅሬታዎች የክርስቶስን ስጋና ደም የሚቀበሉ ስለሆነ ወይኑንና ስንዴውን ምን አትበል? አትጉዳ። አራተኛው ማህተም ተፈታ። ነጭ አለ፣ ቀይ አለ፣ ከዛ ምንድን ነው ያል ጥቁር አለ። አሁን እንዳለቻ ወጣ። ይሄ ሲወጣ ከማህተሙ ምን ወጣ? ሞት ወጣ። ዛሬ ቴሌቪዥን መስኮት ላይ፣ ጋዜጣዎቻችን ላይ፣ ሬዲዮዎቻችን ላይ ተወለደ ነው ሞተን ነው እየሰማን ያለ ነው። እስቲውት በዓለማችን ላይ በዩክሬንና በራሽያ ላይ በእስራኤልና በፍልስጤም ላይ እዛም ሳንሄድ ሀገራችን ላይ የሰርግ ድምፅ ነው እየሰማን ያለ ነው። የልደት ድምፅ ነው እየሰማን ያለ ነው። የተወለደን ድምፅ ነው እየሰማን ያለ ነው። ወይንስ የሞተን ድምፅ ነው እየሰማን ያለ ነው? ሞት ወጣ አለ። ሞትን ደግሞ ሲኦል ይከተለው ነበረ። ወገኖቼ ሞታችንን ሲኦል ከተከተለው መጨረሻችን ጨለማ ነው። ሞታችንን ሲኦል ከተከተለው መጨረሻችን ገሃነም ነው። ሞታችንን ሲኦል ከተከተለው መጨረሻችን የዘላለም ልቅሶ ነው። ሞታችንን ሲኦል ከተከተለው መጨረሻችን የዘላለም እረፍት ማጣት ነው። ሞታችንን የዘላለም ሕይወት ከተከተለው ግን በክርስቶስ ትምህርት እየኖርን ስለሆነ ልልላችሁ እግዚአብሔር እናመስግን። አምስተኛው ማህተም ሲፈታ በክርስቶስ ትምህርት የኖሩ ሰማዕታት ወጡ። ጠላቶቻችንን የማትበቀላቸው እስከ መቼ ነው የሚሉ የቅዱሳን ነፍሳት ወጡ። ትንሽ ጊዜ ታገሱ። እንደ ሰው ሰውኛ አሮጌውን ዓመት ለክርስቲያን አዲስም አሮጌም ዓመት የለው። ምክንያቱም ክርስቲያን አዲስ ፍጥረት ነው። ይህኛው ዓመት እንደ ኢትዮጵያ ያመነውም ያላመነውም ኦርቶዶክስ የሆነውም ያልሆነውም የሚቀበለው የኢትዮጵያ ዓመት ነው። ለአዲስ ፍጥረት ደግሞ በክርስቶስ ትምህርት መኖር እንጂ ዓመት አይቆጥርም። ብዙዎቻችን ቤታችንን ቀለም እንቀባለን፣ እንጠርጋለን፣ ልብሳችንን እንቀይራለን። አእምሯችንን ግን ህሊናችንን ግን ልባችንን ግን እየጠረግ እያስተካከል እያጸዳን አይደለም። በዘረኝነት የቆሸሸ ይቅርታ አድርጉልኝ፣ በጎሳ የቆሸሸ በክርስቶስ ትምህርት አለመኖር የቆሸሸ የኔም የእናንተ አእምሯን መጠረግ አለበት። ሕይወትን ሊያበራ የሚችለውና ጨለማን የሚያስወግደው
በክርስቶስ ትምህርት መኖር ነው። ክብርና ምስጋና ለእግዚአብሔር ይሁን። በቃ ራሳችሁን ማግኘት ትፈልጋላችሁ? በክርስቶስ ትምህርት መኖር ትፈልጋላችሁ? እንግዲህ ህሊናችሁ ላይ የተከማቸ፣ አእምሯችሁ ላይ የበቀለ፣ ህሊናችሁ ላይ የሚመላለስ ጥላቻ ካለ እሱን ጥረጉት። ከዛ በኋላ ኑሯችሁ በክርስቶስ ቃል ይመራል። አንድነታችን እንድመለስ ትፈልጋላችሁ? የቤተ ክርስቲያን ከፍታ፣ የካላንደሯ ከፍታ፣ የታሪኳ ከፍታ፣ የቀዳሚነቷ ከፍታ እንድመለስ ትፈልጋላችሁ? እንግዲያውስ መጀመሪያ አእምሯችንን እና ህሊናችንን እንጥረግ። ያኔ የጠፋው ሰላም ይገኛል። ማን ይርዳም? እግዚአብሔር ይርዳም። ሰላም ሲኖር የጠፋው ልጃችሁ፣ የጠፋው ጤናችሁ፣ የጠፋው ስራችን፣ የጠፋው ማንነታችን ሁሉ ምን ይላል? ይመለሳል። ወደ ዋናው ትምህርት ልመለስና በክርስቶስ ትምህርት እየኖርን ነው ወይ? በቲቶ 1 ቁጥር 16 ላይ ምን ይላል? እግዚአብሔርን እንደሚያውቁ በግልጽ ይናገራሉ። ነገር ግን አጸያፊ በሆኑ ስራዎችና ስለማይታዘዙ ለበጎም ስራ ስለማይበቁ በስራቸው እግዚአብሔርን ክደውታል። እኔና እናንተ በሰፈራችን፣ በህይወታችን፣ በምልልሳችን የምንዘምረውን ያህል የምናስቀድሰውን ያህል ስራችን ይመሰክራል ወይ ነው? ይመሰክራሉ። አሁን ከተማችን ላይ ጫት እየቃመ ያለ ማን ነው? ሲጋራ እያጨሰ ያለ ማን ነው? እየተጣለ ያለ ማን ነው? መርምሩ እሱን። እኔ ነቅ እኛ ግን እዛ ውስጥ ካለን እውነት እላችኋለሁ በስራችን እግዚአብሔርን ክደነዋል። ምንም ያህል ስሙን ብንጠራ ክደነዋል። ዛሬ ነጋዴው እየነገደ ያለ በንግድ ውስጥ ማርያምን እያለ መድኃኔዓለምን እያለ ቅዱስ ገብርኤልን እያለ ቅዱስ ሚካኤልን እያለ በስሙ እኛን እያገኘ እየጨመረ እያጭበረበረ እየደበላለቀ እየቀየጠ የሚሸጠ መዓት አይደለምን? ይሄ በስራው እግዚአብሔርን መካብ። ይህም ብቻ አይደለምን የሚገርመ በዚህ በቲቶ ምዕራፍ 1 ቁጥር 11 ላይ ምን ይላል? ራብ ለሆነ ነገር የማይረባ ትምህርት እያስተማሩ ቤቶችን በቁጣና በአድማ እየቀሰቀሱ አፋቸውን የሚከፍቱ ሰዎች መዝጋት ያስፈልጋል። የሚገርም ሰፈሩን በመተባበር ሳይሆን በአመፀኝነት የሚቀሰቅሱ ሰዎችን አለው ሐዋርያው ጳውሎስ ለቲቶ ሲነግረው፣ መታገስ ሳይሆን አፋቸውን መዝጋት ያስፈልጋል። ተው፣ ትክክል አይደለህም። ይህ የክርስቶስ ትምህርት አይደለም። የቤተ ክርስቲያን ቋንቋና መልእክት አይደለም። ይህም የተማርከው ከማን እንደሆነ ልትናገር ልትመሰክር ይገባል ብለህ አፉን ምን ልትለው ይገባል? ልዘጋ ይገባል። ምናልባት እኔና እናንተ ሳይገባ ሳንረዳ የሰዎችን ሀሳብ ተቀብለን የወንድሞቻችንን ቤት ምህረት ሳይሆን ቁጣ ሞልተነው ይሆን? ራሳችሁን መምሩ፣ ራሳችሁን ፈትሹ። ያልገባችሁ ነገር ካለ ጠይቁ፣ ተወያዩ። በዚህ ዘመን ከመወያየት በላይ ሌላ ትርጉም፣ ሌላ ጎልና ዓላማ የለም። በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 20 ላይ ከእግዚአብሔር የሆነ ሰው ይህን ይሰማናል። ከእግዚአብሔር ያልሆነ ግን ይህንን ትምህርት ሊሰማን አይችልም። በዚህም የሐሰትንና የእውነትን መንፈስ ለይተን እናውቃለን። ሰው የእውነትንና የሐሰትን መንፈስ ላይ የሚችለው በክርስቶስ ትምህርት ከኖረ ብቻ ነው። እስኪ አሁን አዲስ ዓመት ሊመጣ ነው። በምሕረቱ ባለጸጋ የሆነ አምላክ 2016 እያስጨረሰን ነው። ከ2017 ዓመት ጀምሮ በክርስቶስ ትምህርት ለመኖር እስኪ አቅዳለሁ ብቻ ሳይሆን ወስኛለሁ ብላችሁ አጀንዳችሁ ላይ፣ አይምሯችሁ ላይ፣ ልባችሁ ላይ ሳሉ እስኪ እሱ በልባችሁ ላይ ከታተለ እርግጥ ጥላችኋለሁ፣ ምንም ነገር የሚጎል ነገር አይኖር። አብርሃም አቅዶ ይመስላችኋል ሀብታም የሆነው? አይደለም። ማንም በአይምሮ ይዞ ነው? እግዚአብሔር ይዞ። ክርስቲያን ከሆንክን በዚህ ልክ ነው ማሰብ ያለብን። ምክንያቱም ሪከኑ ወለ ቤተ ክርስቲያን የቤተ ክርስቲያኒቷን ከፍታ አየን። ዘከመ አላላ ወአክብራ ለቤተ ክርስቲያን ልዑል እግዚአብሔር ቤተ ክርስቲያንን ከፍ እንዳደረጋት እንዳከበራት ታስተውላለን። ከልደቱ
ከልጅነቱ እስከ ሞቱ ድረስ የተደረገለትን ሁሉ አምኖ አሜን ብሎ ይኖራል። ብዙ ቢሲ ዘሆረ በምክረ ረሲያ ወዘ ኢቆመ ውስተ ፍኖተ ኃጥእ ወዘ ኢነበረ ውስተ መንበረ መስተ ሳልቃ። ተመልከቱ፣ በክፍሎች መንገድ ያለደ ምንድን ነው? ብዙ ነው። በክፍሎች መንገድ 2017 ለዓለማዊ ወስኑ ወዘ ኢነበረ ውስተ መንበረ መስተ ሳልቃ። ወዘኞች አሁን የሩጫ ጊዜ ነው ብለው የሚቀልዱ ሰዎች ጋር አብሮ የእግዚአብሔርን ጊዜ ላለማሳለፍ በ2017 ወስኑና ብፁ ተባል። ወዘይ ነበረ ውስተ መንበረ መስተ ሳልቃ። በዋዘኞች በፌዘኞች እግዚአብሔርን ለማያምኑና በክርስቶስ ትምህርት በማይኖሩ ሰዎች ጋር አብሬ ላለመኖር ወስኛለሁ በሉና እስኪ 2017 ጀምሩ። ቀጠለና ዘዳይሙ በእግዚአብሔር ስምረቱ ፈቃዱ ኑሮው ህይወቱ ትዳሩ የእግዚአብሔር ህግ የሆነለት ዘዳይሙ በእግዚአብሔር ስምረት ወፈቁ የአነብ ማልተ ወሌሊት ህጉን በብርሃንና በጨለማ በጉድለትና በምላት በደስታና በሐዘን በብቸኝነትና በህብረት ህጉን የሚያነብ ብቻ ሳይሆን የሚያንሰላስል ህጉን ሌሊትና ቀን እኔና እናንተ ቀንና ሌሊት የምናስበው በአእምሯችን የምናመላልሰው የምናንሰላስለው የምንይዘው ምንድን ነው ብላችሁ አስቡና በ2017 ዓመተ ምህረት ቀንም ሆነ ሌሊት በአእምሮዬ የሚሰላስለው የክርስቶስ ትምህርት ነው ብላችሁ ወስኑ። ወዘጉ የነቡ ማልተ ወሌሊተ ወይከውን ከመ እጽ እንተ ትክልት ሀለሙ ሀዘማይ እንተ ትሩ ፍሬሃ በበጊዜያ ወቆጽላን እየትነገፍ። ህጉን ሌሊትና ቀን የሚያስብ ሌሊትና ቀን በፍቅርና በሰላም የሚመላለስ በእምረት በጾምና በጸሎት የሚኖር ወንዝ ዳር ላይ እንደተተከለች ቅጠሏ እንደማይረግፍ ፍሬዋን በየጊዜው እንደምትሰጥ እጽ ይመስላል። የህይወት ውሃ ከአንደበቱ የሚፈልቅ እኔና እናንተን ማረ ህይወት ሆኖ የዘላለምን ህይወት የሰጠን እርሱ የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ ነው። እርሱ ላይ ከተተከል እርሱ ላይ ከቆን በእሱ ትምህርት መኖር ከጀመር እርግጠኛ ሁኜ የምነግራችሁ በትዳራችሁ፣ በስራችሁ፣ በመስሪያ ቤታችሁ ሁሉ እንደናንተ የሚያፈራ የለም። ክብርና ምስጋና ለእግዚአብሔር ይሁን። በመጨረሻ እንደ በክርስቶስ ትምህርት እየኖራችሁ ከሆነ በመድኃኔዓለም ቃል እየኖራችሁ ከሆነ እስቲ መድኃኔዓለምን አስተውሱት። የተጣለነው ሰው ካለ እሱን ሳንታረቅ አዲስ ዓመት አንጀምር። አደራ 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 ማለት ፈልጋለሁ። እግዚአብሔር ካላችሁ በክርስቶስ ትምህርት ኑሩ። የክርስቶስ ትምህርት ደግሞ ስጋዬን ብሉ ደሜን ጠጡ የዘላለም ሕይወት ትወርሳላችሁ። የክርስቶስ ትምህርት ምንድነው? እናንተ እርስ በርስ ከተፋቀራችሁ ዓለም ሁሉ ያውቃችኋል። ለደቀ መዛሙርቱ ዲፕሎማ ዲግሪ ያልሰጣቸው ፍቅር ነው የሰጣቸው። ለእኔና ለእናንተም የሰጠን ፍቅር ነው። በፍቅር ኖሮ በፍቅር አዲሱን ዓመት ስትቀበሉ ያን ነገር ሁሉ ለበጎ ይሆናል። ስለነበረን ጊዜ ሁሉ እግዚአብሔር የተመሰገነ ይሁን። አድርገህልኛልና አመሰግናለሁ። ማን ያደረገላችሁ? ክብር ለሱ ይሁን። አመስግኑ። ለሁላችንም ተደርጎልናል። የምስጥሩ እጃችሁን አውጥ ውስጥ ከፍ አድርጎ ተደርጎልናል የምትሉ ተደርጎልን መድኃኔዓለም አድርጎልኛል የምትሉ ውስጥ ከፍ አድርጎ ክብር ለሱ አመስግኑ። ምክንያቱም ሰው ቢያደርግላችሁ ነገ ከእናንተ የሚጠብቀው ነገር አለ። ጋብዟችሁ እንደው እንድትጋብዙት ይፈልጋል። ሰጥቷችሁ እንደው እንድትሰጡት ይፈልጋል። ውሎላችሁ እንደው እንድትውሉት ይፈልጋል። ሰው ከእናንተ ውለታ ይፈልጋል። እግዚአብሔር ግን ምንም አይፈልግም። አመስግኑ ይነዋል። አመስግኑ ምንም እናይከፈል አድርገህልኛልና አመሰግንሃለሁ። ጤና ሰጥተህኛልና አመሰግንሃለሁ። መኖሪያ ሰጥተህኛልና አመሰግንሃለሁ።
ትዳር ሰጠኛልና አመሰግናለሁ። ልጅ ሰጠኛልና አመሰግናለሁ። ውዬ እንድገባ ፈቅደልኛልና አመሰግናለሁ። ከእግዚአብሔር ጉለት የለም። ከኛ ግን የጎደለ ነገር ሊኖር ይችላል። ሁሌ እያለቀሳችሁ፣ ሁሌ እየጸለያችሁ፣ ሁሌ እየተሳላችሁ ግን ያልደረሰላችሁ ሰዎች ልትኖሩ ትችላላችሁ። ለምን በሉና ራሳችሁን ጠይቁ። እግዚአብሔር ይሰማል አይሰማም? አዎ። ጻድቃን ጮሁ እግዚአብሔር ሰማቸው ይላል። ካልተሰማችሁ ግን ጠይቁ ራሳችሁን። ቂም ይዛችሁ ሊሆን ይችላል። ይቅር ለእግዚአብሔር አላላችሁ ሊሆን ይችላል። በልባችሁ ክፉ ነገር ሊኖር ይችላል። የእግዚአብሔርን ትእዛዝ አልፈጸማችሁ ሊሆን ይችላል። ከእኛ ጋር የጎደለ ነገር አለ ማለት ነው። መድኃኔዓለም ያልተቀበለ ነገር አለ ማለት ነው። ያን ጊዜ ራሳችሁን ስትጠይቁ ምን አድርጌ ነው? ምንድነው የተሳሳትኩት? ይህን ለምን አላርምም? ከዚህ ለምን አልስተቴ አልመለስም ብላችሁ ራሳችሁን ስታዩ በእየተበዝ ጸጋ እግዚአብሔር ይሆንላችኋል። ይችን ሁሉ ጊዜ በውዳሴ ማርያም ስትደግሙ ብዙ ኃጢአት የሰራ ሰው የበደለ ሰው ሲጸጸት ሲመለስ ንስሐ ሲገባ ጸጋው ይበዛለታል ማለት ነው። ደስ ይበላችሁ። ክብር ለመድኃኔዓለም። ጸጋው ይበዛለታል። ስለዚህ መጀመሪያ ከተደረገልን አንዱ መዝሙር 33 የተጻፈው ቃል እንዲህ ይላል። መተላለፉ በሉ የቀረችለት ኃጢአቱ የተከደነችለት ምስጉን ነው። ክብር ለሱ ይሁን። ከተደረገልን አንዱ ትልቁ እሱ ነው። እግዚአብሔርን አሳዝነን ሕጉን ተላልፈን 5500 ዘመን ሞት ተፈርዶብን ተጥለን የነበርን ሰዎች መድኃኔዓለም ቆስሎ በጥፊ ተመቶ ራሱን አዋርዶ ስለኛ ደቆ ስለኛ ታሞ ስለኛ ተሰቃይቶ የእኛን ደዌ ተሸክሞ መድኃኔዓለም መተላለፋችንን እንደመሰሰ። ክብር ለሱ ይሁን። ምንም ዋጋ ሳንከፍለው መተላለፉ የቀረችለት ማለት ይሄ ነው። በእግዚአብሔር ፊት ንጹሕ ሆኖ የሚቆመው ማን ነው? ወገኔ መላእክትም ንጹሐን አይደሉም ይላል። እንኳን ሰው ማለት እኛ እንኳንስ በእግዚአብሔር ፊት እንኳንስ በመድኃኔዓለም ፊት ይቅርና በሰው ፊት ብንቆም እኮ ያሳፍራል። የኛ ኃጢአት ቢገለጽ ግንባራችን ላይ ቢወጣ ልብሳችን ላይ ቢወጣ ሰው ሁሉ ኃጢአታችንን ቢያይ እንዲሁም እግዚአብሔር ይሻላል አይደለ ወገኖች? ይችላል። ሰው እኮ አይችልም። አያችሁ፣ ያ ንዕማን የሚባል ሰው በሻሹ ላይ ኃጢአቱ ወጣ። አድነን በሉ እስቲ፣ ኃጢአታችሁን እንዳይገልጥባችሁ። አሁን የሚደበቅበት አደባባይ መውጣት ፈራ። ከዛ የእሱ አማካሪዎች ደጋጎች ናቸው። የዛሬው ክፉ አማካሪ ነው ወገን፣ ደጋጎች አማካካሪዎች ነበሩትና አሁን ይህንን የሚፈውስ አንድ ነቢይ አለ አሉት። ማን ነው እሱ? ኤልሳ ይባላል። ስለዚህ እዛ ሂድና እሱ የምትድንበትን ይነግርሃል አለ። ወደ ቤተ ክርስቲያን ስትመጡ የምትድኑበትን ይነግራችኋል። መምህራን ሊቃውንቱ መድኃኔዓለም ያስተምራችኋል። እሺ፣ ከቤተ ክርስቲያን ብቻ አትውጡ፣ ከቅጽሩ አትውጡ። ህይወት አለ። ይህ በሩን ከፍቶ ተቀብሎናል መድኃኔዓለም። ክብር ለሱ ይሁን። ለድንግል ማርያም ልጅ ምስጋና ይሁን። እሺ በለነ። በሌሊት ውሰዱኛል እዛ ሰው ጋር ነብዩ ጋር ውሰዱን። በሌሊት በሌሊት ወሰዱት። ከዛ በኋላ ኃጢአቴ ግንባሬ ላይ ወጣ። ግንባሬ ላይ ሲወጣ በሻሽ አሰርኩት። አሁንም በሻሹ ላይ ወጣ። ስለዚህ እምድንበትን ምከረኝ አለው። እኔ አድንሃለሁ አላለም።
አዳኙ ፈዋሹ ህይወት የሆነው እግዚአብሔር ያድንሃል ከነ ምለይን ስማለው ከሰማችሁት ተፈወሳላችሁ። ድንግል ማርያምም ያለችው እንደዚህ የሚላችሁን አድርጉ የምትባሉትን ካደረጋችሁ ይሆንላችኋል። ክብር ለመድኃኒዓለም ይሁን። አሁን ተዛዙን በልን አሁን ሂድና ዮርዳኖስ ውሃ ውስጥ ሰባት ጊዜ በቀጠልቀ ያልክ ተጠመቀ። በቀን ሰባት የምታጠብበት ዮርዳኖስ እንዴት ነው ለምጥ የሚያፈውሰኛልና አጉረመረመ። እነዛው መካሪዎቹ እንዲህ አሉት፣ አንተ ይሄ እግዚአብሔር ነብይ ነው፣ ውሃ ውስጥ ገብተህ ብትወጣ ምን ይጎዳል? ሄደህ ሰባት ጊዜ በቀጠልቀ ብለህ ና ተመለስ። ስለዚህ እንዴት ግዴለም የእግዚአብሔር ነብይ ነው። እሺ ለሻለና ሄደና ሰባት ጊዜ በቀጠልቀ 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 ያለ ሰባት ጊዜ ቅርፍ ብሎ ወደቀለት። ክብር ለመድኃኒዓለም። አንድ እፈወሳለሁ ብሎ አምኖ ስለሄደ፣ ሁለት ታዞ ወደ ዮርዳኖስ ስለሄደ ከለምጹ ነሶ ተመልሷል። ደስ ይበላችሁ። ክብር ለመድኃኒዓለም። ዛሬ አድርገህልኛልና አመሰግንሃለሁ። መድኃኒዓለም ሄጄ በጠበሉ ተፈውሽ ኃጢአቴ ተደምስሶልኝ በሰላም ተመልሻለሁና አመሰግንሃለሁ። በሉስ አድርገህልኛልና አመሰግንሃለሁ። ላስተማረን ለመከረን ለልዑል አምላካችን ክብር ምስጋና ይድረስ። አሁን ብዴ ግባሉ ሁላችሁም። ይህ ቤተ ክርስቲያን ለጣራ ስራ የሚያስፈልገው ባለ ስምንት ብዛት 500 ቤርጋ የቱርክ፣ ባለ 10 ብዛት 1200፣ ባለ 12 ብዛት 1600፣ ባለ 14 ብዛት 40፣ ባለ 16 ብዛት 40፣ ባለ 20 ብዛት 50፣ ባለ 24 ብዛት 80፣ ጠጠር 10 ሲኖ፣ አሸዋ 8 ሲኖ መኪና ነው የሚያስፈልገው። ሲሚንቶ የሚያስፈልገው 1000 ኩንታል ነው። እንግዲህ አሻራችሁን ለማሳረፍ የምትፈልጉ ሁላችሁ ለዚህ ህንፃ በባንክ ቁጥር የምትልኩልን ባያት መካነ ህይወት መድኃኒዓለም ፍሉ ጸበል ያለበት 1058953337 እደግመዋለሁ። አብረን እንበል 1058953337 ንግድ ባንክ ነው። እስቲ ቀድማችሁ የገባላችሁ ይዛችሁኑና ትባረካላችሁ።